ኢትዮ ሚዲያ በህዳር 14 2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አየር መንገዱ የ2025 ግቡን በማሳካቱ የ2030 እቅድን አዘጋጀ። የኢትዮጵያ አየር መንገድ የ2025 ግቡን ቀድሞ በማሳካቱ የ2030 እቅድ ማዘጋጀቱን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ትላንት በሰጡት መግለጫ ባለፈው ዓመት 11 ሚሊዮን ተጓዦችን ማስተናገዱን ገልጸው 9.5 ሚሊዮኑ ዓለም አቀፍ ተጓዦች መሆናቸውን አንስተዋል። ይህን ከግምት በማስገባት አገሪቱን የማስተዋወቅ ሥራ ለመስራት የበኩሉን ለመስራት ማቀዱን ገልጸዋል። አየር መንገዱ በመግለጫው የቱሪዝምና ሆቴል ዘርፉን ለማነቃቃት የሆቴል ግንባታ እያደረገ መሆኑን አንስቶ ለቱሪስቶችም 373 ክፍል ያለው ባለ 5 ኮከብ ሆቴል እየገነባ መሆኑን ገልጿል። ለአፍሪካ ሀገራት የቪዛ ማዕከል በመሆንም ቪዛ ለመውሰድ ያለውን ሂደት ለማገዝ ማሰቡንም ጠቅሷል። በመጨረሻም በአፍሪካ ቀዳሚ አየር መንገድ ለመሆን መብቃቱን ያስታወቁት ዋና ስራ አስፈጻሚው አየር መንገዱ ለሌሎች የአፍሪካ ሀገራት አየር መንገዶችም ድጋፍ እያደረገ መሆኑንና የማስተዳደርና የባለቤትነት ድርሻውን እያሰፋ መምጣቱን አንስተዋል። ከሰራተኛ ከመልካም አስተዳደርና የአውሮፕላን ግዢን በተመለከተ ከመገናኛ ብዙሃን ለተነሱ ጥያቄዎችም ምላሽ ሰጥተዋል። በምላሻቸውም የሰራተኞችን ቅሬታ በተመለከተ የሚነሱ የመልካም አስተዳደር ጥያቄዎች ተቋሙ ከሚከተለው ጥብቅ የዲሲፕሊንና የሥራ አፈጻጸም ጋር በተያያዘ መሆናቸውንና በየደረጃው የሚነሱ ቅሬታዎች የሚታዩበት ሥርዓት እንዳለ ያስታወሱት አቶ ተወልደ በጥብቅ ቁጥጥሩና አፈጻጸም መሻገር የተሳናቸው ተቋሙን ከለቀቁ በኋላ ሊስሉ የሚሞክሩት ፖለቲካዊ መልክ ትክክል እንዳልሆነ አስረድተዋል። የፕሮቶኮል የሥራ ሰዓትን አለማክበር፣ የዲሲፕሊን ግድፈቶች እንዲሁም ፓይለቶችን ጨምሮ በየጊዜው የሚፈተሹ የአፈጻጸም ውጤቶች ማነስ ለሰራተኞቹ ቅሬታና ቁጣ ምክንያት መሆናቸውን፣ የተቋሙን ዓለም አቀፋዊነትና ከሌሎች የመንግስት ተቋማት ጋር አለመመሳሰል አጣቅሰው ተናግረዋል። በየጊዜው የሚነሱ የፖለቲካ መልክ የተሰጣቸው ቅሬታዎችም እነዚህም መስፈርቶችና ዓለም አቀፉ ተቋም የሚጠይቀውን ባለማሟላት የሚወስድባቸውን ከደረጃ ዝቅ የማድረግ እርምጃ ካለመቀበል እየመጣ ነው ብለዋል ዋና ስራ አስፈጻሚው። ፖለቲካው በተቀያየረ ቁጥርም በውጤታማነቱ መቀጠሉ ፖለቲካው ወደ አየር መንገዱ እንዳይገባ በሚያደርገው ጥረት መሆኑን አንስተዋል። አያይዘውም ማንም በብሔሩ ወይንም በሃይማኖቱ የተለየ ችግር የደረሰበት አለመኖሩን ነው የተናገሩት። ዓለም አቀፉ የአቪዬሽን ደህንነት በከባድ ችግርነት ያስቀመጠውን ስህተት ፈጽመዋል ያላቸውን ፓይለቶች ተቋሙ ላይ ያደረሱትን ጉዳት ከግምት በማስገባት እርምጃ መውሰዱን ጠቅሰው ሰራተኞቹ ባልተገባ መንገድ ስም ለማጥፋት ተንቀሳቅሰዋል ብለዋል። የተቋሙ አመራሮች አባይ የሊዝ ካምፓኒ በመፍጠር አውሮፕላን በግላቸው እያከራዩ ነው በሚል እየተናፈሰ ያለው ወሬ ዓለም አቀፍ አሰራርን ካለመገንዘብ የመነጨ መሆኑን በማንሳት አውሮፕላን ሲገዛ ለማስያዣነት የሚፈጠሩ መሆናቸውን ገልጸዋል። ከተገዙ አውሮፕላኖች መቆም ጋር በተያያዘም በሞተሮች አዲስነት አልፎ አልፎ የሚፈጠር መሆኑን አንስተው በዘርፉ የተለመደ ችግር መሆኑንና ግዢያቸው ግን ተቋሙን በሚያዋጣ መልኩ የተከናወነ መሆኑን ነው የገለጹት። ሜቴክ ገዝቷቸዋል ከተባሉት አውሮፕላኖች ጋር በተያያዘም አየር መንገዱ የሚያውቀው ነገር እንደሌለና የሜቴክ አውሮፕላኖችም በግቢው ውስጥ እንደሌሉ አረጋግጠዋል ሲል የዘገበው ኤፍቢሲ ነው።